ጤና ይስጥልኝ የሪዮት መረጃ ተጀምሯል በቆይታችን ልዩ ልዩ ጉዳዮችን ወደ እናንተ እናደርሳለን በአዲስ አበባ ውስጥ የጀነራል ባጫ ደበሌ የኮንትሮባንድ ንግድ ሸሪክ እየተመረመሩ ነው መባሉን ሰምተናል በመዲናዋ ከንቲባዋ እየነጠቁት ነው ያሉትን መሬትና ያስነሳውን ውዝግብ መደርሰንበታል ሁለቱንም በዝርዝር ይዘናቸዋል በኦሮሚያ በመንግስት የጸጥታ ኃይሎችና ፋኖ ጥቃት እየደረሰባቸው ያሉት ነዋሪዎች ወደ ጫካ መሸሻቸውን ቀጥለዋል አብረን سنቆይ እንመለከታለን በትግራይ የህወሓት ጦር በሚል የሚጠራው የትግራይ ሰራዊት ከጦር ግንባሮች መንቀሳቀስ ሊጀምር መሆኑ ታውቋል መቼና እንዴት የሚለውን እናብራራለን ከቤተ መንግስት ደግሞ በጠቅላይ ሚኒስትሩ አስተያየት ያልተሰጠበትን የአሜሪካ የውጭ ጉዳይ ሚኒስትር የስልክ ጥሪና የራሱን ህዝብ ለመውጋት ድሮን በመሸመት ከአፍሪካ አንደኛ ስለሆነው የብልጽግናው አገዛዝ ያዝነው መረጃ አለ በቆይታችን ታዩታላችሁ ከሶማሌ ክልል የአፋር ክልልን ለመውጋት ስለተመሰረተው ታጣቂ ቡድን የደረሰንን እናደርሳችኋለን በአማራ ክልል ስለተገደሉት የመንግስት ሹመኛም የምንላቸዋለ ወደ ዝርዝር እንለፍ የናሁ ቴሌቪዥን ባለቤት በህገወጥ ዶላር ንግድ እየተመረመሩ ነው ተባለ ሪዮት ከፌደራል ፖሊስ የውስጥ ምንጮች ያገኘው መረጃ እንደሚያመለክተው አቶ ቴድሮስ ሽፈራውና ድርጅታቸው ናሁ ቴሌቪዥን በሳሙኤል ኦጓለ የምርመራ መዝገብ እየተመረመረ ነው የብልጽግናው መንግስት ደጋፊ ሆነው በበርካታ የገዢው ፓርቲ የገቢ ማሰባሰቢያ መድረኮች ላይ ሚሊዮን ዶላሮችን ሲሰጡ የነበሩትና እንደ ጀነራል ባጫ ደበሌ ካሉ የስርዓቱ ሹመኞች ጋር የኮንትሮባንድ እንደሚነግዱ የሚነገርላቸው አቶ ቴድሮስ ተሾመ የተባሉት ባለሀብት ሰሞኑን ወደ ፌደራል ፖሊስ ተወስደው እንደነበርም ለማወቅ ተችሏል ባለሀብቱ በቁጥጥር ስር የዋሉት በቅርቡ መንግስት በወንጀል ጠርጥሬ ያስኳቸው ካላቸው በቅጽል ስማቸው ሳሚ ዶላር ወይም ሳሙኤል ኦጓለ ከተባሉ ግለሰብ ጋር ህገወጥ የዶላር ንግድና የገንዘብ ዝውውር ላይ ተሳትፎ አላቸው በሚል ነው የናሁ ቴሌቪዥን ባለቤትና የሮዚታ ሪል ስቴት ባለቤት ቴድሮስ ሽፈራው በአቶ ሳሙኤል ኦጓለ የምርመራ መዝገብ በተከፈተባቸው ምርመራ ላይ ፖሊስ ቃላቸውን እንዲሰጡ በሚል ወስዶ ለሰዓታት እንዳሰራቸው ማውቀናል ይሁን እንጂ በዚህ መዝገብ ውስጥ የተጠረጠሩ ሰዎች አብዛኞቹ በእስር ላይ ቢሆኑም አቶ ቴድሮስ ከእስር ውጪ የሆኑበት መንገድ አስተዛዛቢ መሆኑን ምንጮቹ አክለው ገልጿል ባለሀብቱ ከቤተ መንግስቱ ሰዎችና ባለስልጣናት ጋር ባላቸው ወዳጅነት አማካኝነት ነገሩን በጉቦ ጨርሰውት ይሆናል የሚል ግምትም አስቀምጧል ሪዮት በጉዳዩ ላይ የአቶ ቴድሮስ ሐሳብን ለማካተት የጽሑፍ መልእክት በስልካቸው ቢልክም መልስ አልሰጡም ከርሳቸው ጋር በተጨማሪ በአቶ ሳሙኤል ኦጓለ ወይም ሳሚ ዶላር መዝገብ ስር የሰንሻይን ባለቤቱ ሳሙኤል ታፈሰን ጨምሮ 42 ድርጅቶችና ግለሰቦች ምርመራ እየተደረገባቸው መሆኑን ከፌደራል ፖሊስ መዝገብ ላይ ሪዮት ተመልክቷል ከንቲባዋ የነጠቁት መሬት ቅሬታን መፍጠሩ ተሰማ የወይዘሮ አዳነች አበቤ ቢሮ ግን የመሬት ነጠቃ ስራዬን እቀጥልበታለሁም ብሏል ከንቲባዋ ነጠቅን ያሉት መሬት ግለሰቦች በሊዝ የገዙትን መሆኑን በትዊተር ገጻቸው ላይ ጽፈዋል በአዲስ አበባ ለልማት የተሰጡ 90 ሄክታር መሬት ለረጅም ጊዜያት አጥረው ያቆዩና ወደ ልማት መግባት ያልቻሉ አካላትን የሊዝ ውላቸውን በማቋረጥ መሬቱን ወደ መሬት ባንክ ገቢ በማድረግ ለጨረታ እንዲቀርቡ ወስነናል ያሉት ወይዘሮዋ ይህንን ነገር ህዝቡ ያግዘን ሲሉ ጥሪ አቅርበዋል ወደ ልማት ከማስገባት ይልቅ ጥቂቶች ምንም ሳይሰሩ ቦታውን እየሸጡ የሚከበሩበት ሁኔታ እንዳይቀጥል የጀመርነውን እርምጃ አጠናክረን እንቀጥላለን ያሉት ወይዘሮ አዳነች ይህንን መሬት ነጥቀው ለዘመድ አዝማዶቻቸውና ለፖለቲካ ታማኞቻቸው እንደማያድሉት ማረጋገጫ የለም የሚል ትችት እየቀረበበት ነው ከዚህ በተጨማሪም መሬቱ እየተነጠቀ ያለው በብሔርና የፖለቲካ አመለካከት መነሻነት ነው የሚሉ አስተያየት ሰጪዎችም የከንቲባዋን ድርጊት ህገወጥ ነው በማለት እየተቹት ነው በኦሮሚያ በመንግስት የጸጥታ ኃይሎችና ፋኖ ጥቃት እየደረሰባቸው ያሉት ነዋሪዎች ወደ ጫካ መሸሻቸውን ቀጥለዋል የክልሉ ተቃዋሚ ፓርቲዎች በኦሮሚያ ላለው አለመረጋጋት መንግስትን ተጠያቂ አድርጓል ዶቼ ቬሌ የኦሮሞ ነጻነት ግንባር ኦነግንና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮችን ዋቢ አድርጎ እንደዘገበው በክልሉ ሰላምን ለማስፈን ዋነኛው ኃላፊነት ያለበት መንግስት የህብረተሰቡን ደህንነት የማስጠበቅ ኃላፊነቱን መወጣት አለበት ብለዋል በተለይም የኦሮሞ
نت كمبار سمونون باوت او مجلج عالمي استوالو عالم الرقاقات وان نيو تتأياكي من قستنو بلوال اونج اهون لاي بوروميا بتاليم بمراب اوروميا مسراق اللقانا هرو قدرو اللقازونو توست يمي كهيلو يتسفافي قدشتو تياسا سبونيال بلو باوت او مجلج سلاموي زيقوش بقف كاكاچو يتفناك الونا يتقدلو مهونون ياتتال بشوش يمي قد ارهيوت بكنتو يتفانو يالو اونج ينبرت زرفانا يألت ألت مفناك المكف توال نويلو بارتيو بمجلج اون دابرا راو بالفو سامنت ماكسن يهو دار سدستك اننا حاموس دار سمنت ان هلت شاسرا مستامت امرت بوهرو قدرو اللقازون اننا بمسراق واللقازون كيرمو ردا يا كيرمو كتما بمنجست يتقطتا حيلوش اننا بفانو تاتاكيوش مودا ماتشو نتكتلو يا كبابيو مهبرس بوودج اكاج امر مسددون تاكسوال منجست كللون بتليم بمرابو اكتاجا عالم الرقاقات يسفنو ارسو شاني يالا بميت اراو سراويت مكنيات اندهون دقاقمو يقلس امهوني تاوقال مفتيهوم وتدراوينو بميل ياسمينون تقر ودمرابا زورو كتموشن يا ودمنا نسوحانن يقدل مهونو مزقباتشن يتاوسال كاكبابيو بترقاقامي يتفناك الو يامارات واللاجوش منجست شاني يميلون تاتاكي بودن يوكسالو باكبابيو بترقاقامي تتاكتو يميفناك الو يورمو تولاجوش دقمو واناوات كاتشن فانونا منجستنو بايناتشو باتور داود إبسا يميمراو يورمو نسانت كمبارك على كباي آتو لمي قمتو منجست لتفتقرو على مرقاقات كداميو تتاياكينو بلوال بأوروميا بسفيو يمينكساك أسو ليلانيو تكناك أني بوليتيكا درجت يورمو فيدرالاوي كونغرس أوفيكو وست بكفتنيا حالا في النت يمياغل قلونا يبارتيوس راس فتس أمي كوميتيا بالي هونوت آتو مولاتو قمتو يميلوت أهون لاي بأوروميا وست يتستواليا اللو هوني تالمفتات تفالا ميهيلاتن لات أرب إزازوريا وي يتمامتات بچنيا أماراج نويلالو يا أوفيكو حالا في يهنن بيلو متأك لاي منيسر أبي أحمد بالفو سامنتس لأوروميا على مرقاقات اللي باتتت أيك أو سلام يمنقستاتشو كدامي علامة بيهونم شاني كالو تتات أكي بودنقار لدردر مك أمت يمياشتل منقد على منوروننا بزيلا يتلي يمنقستاك تاجع على مك أمتون من ناقرات شواي زنقام كراسو هزبگار وگاوست يگباو يتوبيا منگست كدامي درون شماج هنا بيكونامي يتداكمتشو ايتوبيا كافريكا هاگرات گمبار كدام يدرون شماج اندهونج يمياسا يتناتي فهنوال ايتوبيا، نيجيريا، ليبيانا، آزرباجان سوال بايو گيا درونوچن بگمبار كدام تنت يميشمتو هاگرات موناچو پاكس يتبال درگز باوت او تناتي فادرگوال النزي هاگرات كزيه كدام درونوچ يمايد تقمو هاگرات اندنبرو بمتقوم هنو مبزي وقت بتورك إيران النا روسيا يمين مرتو تدرونوچن لمقزات كرميا يمين سلفو هاگرات هونو البلوال تقوامو بسندو هاگرات النا منقستاو يالهونو تاتاكي بودنوچ يتلايو عرديس درونوچن موكرو اتاكاك ماتشو وتادراوي سلتوچن النا اكدوچن انديت اندميا الشاشل مرمروال تبلوال إيران روسيا النا يونايتد ستيتس يسرواتشو سوالبا أوروبلانوچ يتكهيدا بميكينيو ييوكرين تورنت بسفيو تكملاي كموالاتشو بفيت بسوريا موكران دا تدرقباتشو تناتو آسايتوال تورك بايراكتار تي بي تو يتبالو سوال با اوروبلانم بسميناوي سوريا تقم لاي كوالا بوهالا ايتيوبيا لتغرايت اورنت تتقم ابتالج يهم كاليبيا ناغورنو كاراباك هاجرات اندتسلف ادرغواتال ايتيوبيا درونوچون تقم لاي ياوالچاچو يراسوان زيگوچن لمگدلنا بهاجريتوا هابتوچ يتسرو لماتوچ لماودم هونو تقلاي منيسترو بميديا نا حزب فيت بتلايي گيزي سيناگرو تدمطوال مكاكلنيا ييكونومي درجا لاي كالو هاجرات درون متغزاو دهاوا ايتيوبيا ك22 مليون بلاي ترجزي قالاتنا ك1 تريليون بر بلاي بطورنتو مكنيات نبرت واي ودمبات هاجر مهونوا مزغباچن يتواصل يمنجست شو منيوش ما ننتهاشو بالتوك وسويش إيه تجدلونه تبالة يا شعار وبيس كتما أستدار جبيوش صفات بيت سرعتنا بتتوك وسات إيه تيو تاشو ما لفوت سمتوال ويزاري تسيون يتبالو سرعتنا تلانتنا هدار أسرع سوستك أنه لتشاسرة مست مشت أسرع ولسات لي أقطع جو كالتوك أبوتا بتتوك وسات إيه تيو تاشو ما لفو يا كتما أستدارو أستوكوال ويزاري تسيون بيت سبلمت إياك بباجاج لي يلاش بتتوك وسات إيه تيو توال
የተላለፈ ሲሆን ግድያው ተጣርቶ ወንጀለኞችን በህግ ቁጥጥር ስር ለማዋል ጥረት አደርጋለሁ ሲል የከተማው አስተዳደር በማህበራዊ ድረገጹ አጋርቷል። የሽዋሮቢት ከተማ አስተዳደር ከንቲባ አቶ ውብሸት አያሌው ነሐሴ 26 2014 ከምሽቱ 3 ሰዓት ላይ ማንነታቸው ባልታወቀ ሰዎች በተተኮሰ ጥይት መገደላቸው ይታወሳል። በያዝነው አመት 2015 በየቦታው ባልታወቁ ሰዎች የሚገደሉ የመንግስት ሰራተኞችና ሹመኞች ቁጥር በየጊዜው እየጨመረ ነው። ከጥቂት ሳምንት በፊት በጅግጅጋ ኤርፖርትና በባህር ዳር ከተማ የመንግስት ባለስልጣናት መገደላቸውን መዘገባችን አይዘነጋም። አሜሪካ የፕሪቶሪያውን የሰላም ስምምነት በፍጥነት ተግብሩ ስትል የኢትዮጵያን መንግስት በድጋሚ ጠየቀች። የአሜሪካው የውጭ ጉዳይ ሚኒስትር አብይ አህመድ የዘጋጉትን የትግራይን መሰረታዊ አገልግሎትና እርዳታ በፍጥነት እንዲጀምሩ ማሳሰባቸውን ገልጿል። ከውጭ ሀገራት መሪዎች ጋር ሲነጋገሩ በፌስቡክና በትዊተር ገጻቸው ያነጋገሩትን ሰውና ጉዳዩን ሲገልጹ የነበሩት ጠቅላይ ሚኒስትር አብይ ግን በዚህ ጉዳይ ላይ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ያሉት ነገር የለም። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በቅርቡ በተደረሰው የሰላም ስምምነት ዙሪያ መነጋገራቸውን ይፋ አድርገዋል። ብሊንከን በማህበራዊ ገጻቸው ላይ እንዳሰፈሩት ከጠቅላይ ሚኒስትሩ ጋር በነበራቸው ውይይት በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት ግጭት ለማቆም የተደረሰው ስምምነት በአስቸኳይ ተግባራዊ በሚሆንበት ሁኔታ ላይ ተነጋግረዋል። በጠቅላይ ሚኒስትሩና በውጭ ጉዳይ ኃላፊው መካከል በሰሜን ኢትዮጵያ ሰላም ለማስፈን እየተደረጉ ባሉ ጥረቶች ዙሪያ ውይይት መደረጉን የአሜሪካ የውጭ ጉዳይ መስሪያ ቤትም ባወጣው መግለጫ አረጋግጧል። በዚህም የኢትዮጵያ መንግስት ወደ ትግራይ እንዲሁም ወደ አጎራባቾቹ የአማራና የአፋር ክልሎች ያልተገደበ ሰብአዊ እርዳታ እንዲደርስ በተጨማሪም መሰረታዊ አገልግሎቶች እንዲጀመሩ ለማድረግ እያከናወነ ላለው ስራ ብሊንከን እውቅና ሰጥቷል ብለዋል። በውይይቱ ላይ የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን ሁሉም የውጭ ኃይሎች ከሀገሪቱ እንዲወጡና የትግራይ ኃይሎች ትጥቅ መፍታት በአንድ ላይ እንዲከናወን ማድረግን ጨምሮ የተደረሰው ስምምነት በቶሎ ተግባራዊ የመደረግን አስፈላጊነት አጽንኦት ሰጥቷል ብሏል። በተጨማሪም አሜሪካ በአገሪቱ ሰላም ለማምጣት በአፍሪካ ህብረት አማካኝነት የስምምነቱን አፈጻጸም በተመለከተ የሚከናወነውን የቁጥጥርና የማረጋገጥ ተግባር ጨምሮ በህብረቱ ጥላ ስር ያለውን የሰላም ሂደት እንደምትደግፍ ብሊንከን ማረጋገጣቸውን መስሪያ ቤታቸው አመልክቷል። በትግራይ ውስጥ የተጀመረውን ጦርነት ተከትሎ ግጭቱ በውይይት መፍትሄ እንዲያገኝ ጥረት ሲያደርጉ ከቆዩት ወገኖች መካከል አንዷ የሆነችው አሜሪካ ጉዳዩን በቅርበት የሚከታተል የአፍሪካ ቀንድ ልዩ መልእክተኛ መሰየሟ ይታወቃል። ባለፈው ሳምንት አንድ የአሜሪካ መንግስት ከፍተኛ ባለስልጣን እንደተናገሩት አገራቸው አሜሪካ በአካባቢው ሰላም እንዲሰፍን ጽኑ ፍላጎት እንዳላትና በኢትዮጵያ መንግስትና በህወሓት መካከል የተደረሰውን ስምምነት በሚያደናቅፍ የትኛውም ወገን ላይ ሀገራቸው ጠንካራ ማዕቀብ እንደምትጥል ገልጾ ነበር። ህወሓት የፕሪቶሪያውን ስምምነት የፈረመው በአሜሪካ አስገዳጅነት ነው ሲሉ የብልጽግናው ተደራዳሪ ሬድዋን ሁሴን መግለጻቸው ይታወሳል። በሶማሌ ክልል አዲስ ታጣቂ ኃይል ተመሰረተ። አማጺ ኃይሉ ሲቲ መከላከያ ኃይል የሚል ስያሜ ያለው መሆኑ ታውቋል። ታጣቂ ኃይሉ በጅቡቲ መንግስት የሚደገፍ መሆኑም ተሰምቷል። ሲቲ መከላከያ ኃይል የተባለው ታጣቂ ቡድን ዋነኛ ኢላማው የአፋር ክልል ነው ተብሏል። በዚህም መሰረት ከወራት በፊት የአፋር ክልል ከሶማሌ ክልል ጋር ተዋግቶ የወሰዳቸውን ግዛቶች መልሶ ለመውሰድ የሚደረግ ትግል በዚህ ድርጅት ይመራል ተብሏል። ይህ የጅቡቲ መንግስት ይደግፈዋል የተባለውን ታጣቂ ኃይል የሶማሌ ክልል መንግስት ይኖርበት ወይም አይኖርበት የታወቀ ነገር የለም። የህወሓት ጦር በሚል የሚጠራው የትግራይ ሰራዊት ከጦር ግንባሮች መንቀሳቀስ ሊጀምር ነው። የሰራዊቱ አዛዥ ጀነራል ታደሰ ወረደ የተፈረመውን የሰላም ስምምነት ተግባራዊ ለማድረግ ሲባል ሰራዊቱ ወደ ተዘጋጀለት ቦታ ይንቀሳቀሳል ብሏል። በኢትዮጵያ ፌዴራል መንግስትና በህወሓት ሲቪልና ወታደራዊ አመራሮች መካከል በደቡብ አፍሪካና በኬንያ በተደረጉ ድርድሮች በዘላቂነት ግጭትን ለማቆምና የትግራይ ተዋጊዎች ትጥቅ እንዲፈቱ ለማድረግ መስማማታቸው ይታወሳል። ጀነራል ታደሰ ወረደ ማክሰኞ ህዳር 13 2015 ዓ.ም ምረት ለትግራይ መገናኛ ብዙሃን በሰጡት መግለጫ ባለፉት ሳምንታት ስለተፈረመው የሰላም ስምምነት ለታጣቂዎቻቸው የማስረዳት ስራዎች እየተገባደዱ መሆናቸውን በመግለጽ ይህንን ተከትሎ አሁን ከተቆጣጠሯቸው አካባቢዎች መውጣት እንደሚጀምሩ አመልክቷል። ሰራዊቱ ተጓጉዞ ወደ ትክክለኛው ቦታ እንዲገባ የማድረግ ስራዎች በሁለትና ሶስት ቀናት ውስጥ ይጀምራልም ብሏል። የደቡብ አፍሪካውን አጠቃላይ ስምምነት
ጦርነት ተከትሎ በዚህ ወር መጀመሪያ ላይ የኢትዮጵያ መንግስትና የህወሓት ከፍተኛ ወታደራዊ አዛዦች ናይሮቢ ላይ ባደረጉት ንግግር ትጥቅ በማስፈታት ዙሪያ ሊኖር ስለሚገባው አፈጻጸም ዝርዝር ከስምምነት መድረሳቸው ይታወሳል። በዚህም የጦር አዛዦቹ በ8 ቀናት ውስጥ የትግራይ አመራሮች ለታጣቂዎቻቸው ማብራሪያ ለመስጠት ስምምነት ላይ የደረሱ ሲሆን በክልሉ ያለውን የጸጥታ ሁኔታ ግምት ውስጥ በማስገባት የትግራይ ኃይሎች ትጥቃቸውን እንዲፈቱ ሲደረግ ጎን ለጎን በክልሉ ያሉ ከመከላከያ ሰራዊት ውጪ ያሉ ኃይሎች እንዲወጡ ስምምነት ላይ ደርሷል። በዚህም መሰረት የትግራይ ኃይሎች የሚጠበቅባቸውን እየፈጸሙ ነው ያሉት ጄኔራሉ በእኛ በኩል መደረግ ያለበት ይከናወናል በማለት በኢትዮጵያ መንግስት በኩልም ይሄው እንዲፈጸም ጠይቀዋል። በተለይም የኤርትራና የአማራ ኃይሎችን ከትግራይ በማስወጣት ረገድ የፌደራሉ መንግስት ስምምነቱን እንዲተገብር ጠይቋል። ሁለቱም ኃይሎች በትግራይ መሬት ላይ ናቸው። ስምምነቱን የፈጸመው ከኢትዮጵያ መንግስት ጋር በመሆኑ የተቀሩት ኃይሎች ከዚህ መውጣት አለባቸው ብለዋል። ውድ የሪዮት ሚዲያ ተከታታዮቻችን ለዛሬ ያሰናዳነው የዜና ዝግጅታችን እዚህ ላይ አበቃን። ሰዓታችሁን መድባችሁ ስላደመጣችሁን እናመሰግናለን። ሰላሙን ተመኘን።